ቅድሚ ኩሉ ልዕሊ ኩሉን ኣብዛ ጥንታዊትን ውቅብትን ዝኾነት ሰሜናዊት ኮከብ ከተማ መቐለ ተረኺበ ምሳኻትኩም ንምዝታይ እድል ብምርካበይ ዝትሰማዓኒ ልባዊ ሃጎስ ክገልጽ ይፈቱ። ከሁሉም በፊትና ከሁሉም በላይ በዚች ውቢቷ ጥንታዊ ከተማ መቀሌ ተገኘቼ ከናንተ ጋር ለመወያየት እድሉን በማግኘቴ የተሰማኝን ልባዊ ደስታ ለመግለጽ ወዳለሁ። ትግራይ ማለት ናይ ሀገርና ኢትዮጵያ ታሪክ ከምንጀራ ተለዊሱ ዝተሰንከተላን ባዕዳውያን ወረርቲ ብዙሕዋን ካብ ሕፍረት ተጎልቢቦም ዝተባረሩላ ክፋል ኢትዮጵያ እያ። ትግራይ ማለት የአገራችን ኢትዮጵያ ታሪክ ተቦክቶ ተለውሶ እንደ እንጀራ ተጋግሮ የቀረበባት ባዕዳን ወራሪዎች ሀፍረት ተከናንበው የተመለሱባት ምድር ነች። አብዛ ናይ ጥንታዊት ኢትዮጵያ መበቆል ጥራህ ዘይኮነትስ ኣብ ናይ ሎሚ ኢትዮጵያ ማእገር ዝኾነት ክልል ኣብ ጽባሕ ስራሕ ዝጀመርኩሉ ብኣካል ተረኺበ ምሳኻትኩም ክምያየጥ ብምኽኣለይ ዝትሰማዓኒ ትሕጉስ ወሰን የብሉን። ጥንታዊቷ ኢትዮጵያ መነሻ መሠረት ለአሁኗ ኢትዮጵያ ማህደር በሆነችው አገር መቀሌ ከተማ ሥራ በጀመርኩ ማግስት ከእናንተ ጋር ለመወያየት በመካከላችሁ በአካል በመገኘቴ የተሰማኝ ደስታ ወሰንን የለው። ከምቲ ብዙሃት ዝስማማ ሁሉ ትግራይ መድሃንቲ ኢትዮጵያ ዝተቀበረላ ምድርያ። ሁሉም እንደሚስማማበት ትግራይ የኢትዮጵያ እትብት የተቀበረባት ምድር ነች። ትግራይ ብዘይ ኢትዮጵያ፣ ኢትዮጵያ ድማ ብዘይ ትግራይ ከመኪና ብዘይ መቶር ትርጉም የብሉ። ትግራይ ያለ ኢትዮጵያ፣ ኢትዮጵያ ደግሞ ያለ ትግራይ ሞተር እንደሌላት መኪና ትርጉም የላቸው። ትግራይ ኩራት ታሪክ ሀገርናን መበቆል ስልጣናን ዝኾነ ሐውልት አክሱም ዝርክበላ ቦታያ። ትግራይ የታሪካችን ኩራት የሆነው የአክሱም ሐውልት መገኛ ነች። ትግራይ ካብ ሃይማኖትነት ሐሊፎም ናይ ምንነትና መግለጺ ናምኳን ዝበጽሑ ናይ ክርስትናን እስልምናን ሃይማኖት ናብ ሃገርናን ምጅምርታ ጊዜ በአክሱምን ብነጃሽን አቢሎም ዛዕተውላ ክልልያ። ትግራይ የታሪካችን ብቻ ሳይሆን የእምነታችንና የማንነታችን መገለጫ የሆኑት ክርስትናና እስልምና በአገራችን ለመጀመሪያ ጊዜ ባልነጃሽና በአክሱም የተቀበልንባት ክልል ነች። እትናይ መላ ጸለምትን ፈተውትን ፍትሕን ማዕርነትን ዝኾኑ ኩሎም ሰባት ኩርኣት ዝኾነን ናይ ናጽነትና መሠረት ዝኾነትን ኣድዋ ዝርክብላ ክልል እያ። ትግራይ ማለት የጥቁሮች አልገዛም ባይነትና የነጻነት ኩራት የሆነችው ኣድዋ የምትገኝበት ክልል ነች። ከዚህ ድማ ሌል 3000 ዓመት ዘቁጽረት ከተማ አብሽረ ማያድራሻ ኸባቢ ዝተረከበላ እንትኸውን ሀገርና መፈጠርታ ከተማታት ዓለምን ምኳና ዝምስክር እዩ። አሁን ደግሞ የ3000 ዓመት ታሪክ ያላት ለመሆኗና ለዓለም ከተሞች መፈጠር ጅማሬ መሆኗን አብሽረማይ አካባቢ የተገኙ ማስረጃዎች ምስክር ናቸው። ትግራይ መበቀልና ማለታዊ ያሬድን ዘራ ያዕቆብን ዛመሰሉ አበይት ፈላስፋታትን ሊቃውንታትን ያ። ትግራይ ማህሌታዊ ያሬድና ዘራ ያዕቆብን የመሳሰሉ አበይት ፈላስፎችና ሊቃውንትን ያፈራች ምድር ነች። ትግራይ አብ ቅድሚ ሞት ተጠውሎም ምንታ ፍትህን ማዕርነትን ክብር መስዋዕትነት ዝኸፈሉን ንህንጸት ኢትዮጵያ
በዛ ዝሆኑን ጀጋኑ ከምን ሰሆል ሙሴ ዋልታ ሐፍቶም ቀለበት ሃየሎም ብርሃን መስቀል ቀሽ ገብሩ አሞራ ጥላሁን ግዛው ብፍላይ ከምና በጻይ መለስ ዜናዊ ዘአመሰሉ በሐፈሹ ድማ በሐፈሹ ድማ ዘዚር ካዘይውዳ አዲ አሻህት ጀጋኑ ተጋደልቲኒያ ትግራይ ለሞት ደረታቸውን ሰጥተው ለኢትዮጵያ ፍትህ እኩልነትና ነጻነት ክብር መስዋዕትነት ከፍለው ለኢትዮጵያ ግንባታ በዛ የሆኑ ጀግኖች ለምሳሌ ስሁል ሙሴ ዋልታ ሀብቶም ቀለበት ሃየሎም ብርሃነ መስቀል ቀሽ ገብሩ አሞራ ጥላሁን ግዛው በተለይ እንደ ጓድ መለስ ዜናዊ የመሳሰሉ በአጠቃላይ ዘርዝረን የማንጨርሳቸው የብዙ ጀግና ታጋዮች አገር ነች። ትግራይ አብ ሀገርና ለውጥን ዲሞክራሲን ክመጽ ዝተቃለሱ ዝተፈላለዩ ናይ ፖለቲካ ኃይልታት ህዝባዊ ድጋፍን ዕቁባን ዝረኸቡላን ናይ ኢሆደ ውድባት ካብ ጸላእቲ ሀቢያን ሀብሂባን ናብዚ ደረጃ ዘብጸት እያ። ትግራይ ለለውጥና ዲሞክራሲያዊ ግንባታ እንደ ኢህአዲግ ያሉ የተለያዩ የፖለቲካ ፓርቲዎችን በመንከባከብና ከጠላት በመደበቅ ለፍሬ ያበቃች ምድር ነች። መናሰይ ተጋሩ እዚ አብይ ታሪክን ሕድርን አያታትኩም ክትግንዝቡን ክትህልውን ይላቦ። የትግራይ ወጣቶች ይህን የአያቶቻችሁና የአባቶቻችሁ ትልቅ ታሪክ እንድትጠብቁ አደራ ጠይቃለሁ። ከምቶ ማያታትኩምን ሰብ ጽናዓትን ህዝባዊ ፍቅርን ሁኑ ዋልታም አገርና ሀገርኩም ኩኑ ድህረትን ድህነትን ታሪክ ምግባር ተቃለሱ። እንደ አያቶቻችሁ ጽናትና ህዝባዊ ፍቅር ይኑራችሁ። ለሀገራችሁ ዋልታና ማገር ሁኑ። ድህነትና ኋላ ቀርነትን ታሪክ ለማድረግ ታገሉ። እዚ ትግራይ ወትሩ ሀገሩ ካብ ልቡ አውፂኡ ዘይፈልጥ አብ ህማቅ ኮነ አብ ጽቡቅ እዋን በኢትዮጵያዊነቱ ዘይደራደር ህዝብ እዩ። ገዛአቲ ደርብታት ጮቁኖሙን ረጊጾሙን አብ ዝነበርሉ ክፉ እዋን እኳ ምስካልወት ህዝብታት ኢትዮጵያ ሀቢሩ ዲሞክራሲያዊ ስርዓት ንምህናጽ አእላፍ ደቁ ገቢሩ ንምቅላስ እዩ ዝመረፀ እምበር አብ ኢትዮጵያዊነቱ ፍጹም ከይተወላወለን ጽንዓትን ሐቅነትን አብደሙ ዝሰነቀ ህዝብ እዩ። የትግራይ ህዝብ ሀገሩን ከልቡ አውጥጦ የማያቅ በመጥፎም ይሁን በጥሩ ሁኔታ በምንም ሁኔታ ውስጥ በኢትዮጵያዊነቱ የማይደራደር ህዝብ ነው። በገዢ መደቦች ጭቆናና መረገጥ ውስጥ በነበረበት ክፉ ዘመን እንኳ ከሌሎች የኢትዮጵያ ህዝቦች ጋር ሆኖ ዲሞክራሲያዊ ስርዓት ለመገንባት እልፍ አእላፍ ልጆቹን ገብሮ ለመታገል መረጠ እንጂ በኢትዮጵያዊነቱ ፍጹም ያላወላወለ ጽናትና ሐቀኝነቱን በደሙ ውስጥ የሰነቀ ህዝብ ነው። ተማሊ አብሃድ ሀደ ከባቢታት ኦሮሚያን አምሃራን ንዝተፈጠረ አዚናን ሐዝን መንግስትና እዙይ ተግባር ከይድገም ምስዝብና ኮይኑ ግቡእ ሁሉ ክፈጽም እዩ። ትናንት በአማራና ኦሮሚያ በተፈጠረው ነገር እጅግ እናዝናለን። መንግስት ይህ ተግባር እንዳይደገም ከህዝቡ ጋር ሆኖ አስፈላጊውን ሁሉ ይፈጽማል። ወላኳ ገለ ውህዳት አብዝደይልን ኢትዮጵያዊነት ዘይኾነ ተግባርን እንታተውን ዝበዛ ህዝብ ግና አይተቀበሉን። ምንም እንኳ በጣም ጥቂት ሰዎች ከኢትዮጵያውያን ወደማይጠበቅ ተግባር ቢገቡም አብዛኛው ህዝባችን ግን አልተቀበለውም። ኦሮሚያ ዝነበሩ ተወለድቲ ትግራይ መጥቃዕቲ ንምብጻሕ ክምክር ከሎ ህዝቢ ኦሮሞ ንዓቶም
عيتد قون مجمرتا نعانا قتلكم تراحي بمبال نتقارو أحواتو زلوو فقرا حاليتن عبتا فتنتين هماك وان عمسكرو يو با أوروميا يمينورو يتقراي تولا جوجين عندان دا كالات لمات قات سيموكرو يا أوروميا هزب انيان قلاتشو نو انسون متاتقواتشو بلو لا تقرأي وندموچو يالون فكرنا رهرهي أسايتوان أمي أب منغو كلا تقرأيين أمحاران هاد هاد تقاما تفترهم أبزنبرو اللووان أون انتقونا تمساس علي هزباوي حاليوتن فكرن يوزنبرا أمنا باماراننا بتقرأي هزب مكاكل يتفترو عندان دچگروچ بينوروم تمساس علي هزباوي فكرنا ره راهي نو ينبرو من منكوا زبنا دخان كاب ايدنا بافزكونا هيوت زمره انتكون انكوا ما اتبو اكبرو نتتفناقلي تفناقلو زنبره بصاي تغراواي ازمرا عصيدو اكيبون اويدو اويدو اتيون ات بصاي تغراواي بغزياونت نابز زتاقبلو بوتا بمخاد اركيبو يو من منكوا የህዝባችን ኑሮ ከጅ ወዳፍ ቢሆንም ህዝቡ ማተብ ስላለው የተፈናቃዮችን አዝመራ አጭዶና ወቅቶ ትግራውያን ተፈናቃዮች ወደሚገኙበት ጊዜያዊ ማረፊያ ወስዶ አስረክቦታል። እዚ ናይ ሀደ አምሃራይ ሐረስታይ ታሪክዩ ከምዚ ዘበሉ አብነታት ብዙሃት ዮም ህዝብና ንምእማን ዘከብድን ፍቅርናን مكالان حبرنا نايمنبار دلوتنان فنتو وابلوم زرعيو زقرمونا حبركا منبار زكر بحلن زلوو حزبيو يه يان ديامارا قبري تاريكناو انديه يالو مساليو چبزوناتشو لما من يميكو دفكر يمتشاچالنا عبرو يمنور فلاغو داچنن فنتو وادرقو يمياساي يمياكورا باهلي يهلو خزبنو من يومو مسمن زي تواسبه ازا نايكولاتنا من برز خونات اتيوبيا بحاكي كابحاش عواز تهانسات بقليل كتفرسن غزا زي كونتس ابنق زي بل دلدول مسرات زي تهانساتيا نزي دما كنك ابوالن ማን ነው እስኪ ከማን በጋብቻ ተሳሰረ? ይቺ የሁላችን መኖሪያ የሆነችው ኢትዮጵያ በሐቃሽዋ ላይ የተመሰረተች በቀላሉ የምትፈርስ ሳትሆን ንቅንቅ የማይል ጠንካራ መሰረት ላይ የተገነባች ቤት ናት። ይህ ሴታችንን መጠበቅ አለብን። ሚዲያታትናውን ንዚያ ዝኩር ህዝባዊ ታሪክን ናይዝብታትናን ሀብርካ ናይ መንባር ናይ ምድጋፍን ባህሊ ንምግልባት ከነጥፎ ይገባ ሚዲያዎቻችን የመቻቻል አብሮ የመኖር የመከባበርና የመፈቃቀር እሴቶቻችንን ሊያጎለብቱት ይገባል አብጥቃዊ ቃል ሲሆን ድህሪው ምስቶም ተጋደልቲ ዘዋለ ብዙኾነ ይሁን ናይ ስራህ ለቅቶ ንትግራይ ዘርአ እንደትን ሀገርና ንዝመጸጋሻ አዱ አይጠይቅን ከመውላዱ ሀብሂቡ ሀብሂቡ ዘህዝ ዘለዋ አብሊው አስቲው ሰደድ ናይ ቃል ስወነስ ሰንቅን ህዝብዩ በጥት ከተገል ይሁን ከታጋዮች ጎን በሌላ ስራ ያገዘ የተሰጠውን ተልኮ የያዘ ሁሉ ካለው አካፍሉ የሚያበላና የሚያጠጣ የት ነው ሀገርህ የማይል ህዝብ ነው ህዝብ ኢትዮጵያ ነንባሉ ተፋቀረን ከተሐሳሰብን ዝገብሩ ጸጋታት ዘለዎ ህዝብ እንበር ነንባሉ ከተራጠረን ህጓነጽን ዝገብር ባይታን ታሪክን የብሉን የኢትዮጵያ ህዝብ እርስ በርሱ እንዲዋደድና እንዲፋቀር የሚያደርግ ጸጋ እንጂ እርስ በርሱ እንዲጠራጥርና እንዲጣላ የሚያደርግ ታሪክና ትውስታ የለውም። ሀዚውን ንዞም ጸጋታትና አዚውም ከንሐብሐቦም
ይገባ ነዚህ ጸጋዎቻችንን በጅጉ እንድንን ከባከባቸው ይገባል አብሞዳታ ናይን ንጉጅለሉካተይን ንስተገበርልና ደማቅን ልባ አቀባበልን እንግዶትን ካብልበይ ከመስግነኩም ይፈቱ ዘለማዊ ክብርን ሞገስን ንጀጋኑ ስዋትና ክቡራትና ክቡራን ለኔና ከኔ ጋር ለመጡ እንግዶች ላደረጋችሁልን ደማቅ አቀባበልና ግብዣ ከልብ አመሰግናለሁ ክብር ለሰማዓታት ሰብስክራይብ comment share like ማድረጉን አይዘንጉ የደውል ምልክቷን ይጫኑ መልካም ጊዜ